ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ውድ የዲጂት ዩብ ተከታታዮች ሰላም ናችሁ? አለሁ እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እንደተለመደው ጓደኞች፣ ዛሬ ምርጥ መረጃ ይዤ ነው የመጣሁት። በጣም አጭር መረጃ ነች፣ ግን በጣም ጠቃሚ የሆነ መረጃ ነው። እሱም ከመናገሬ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ ከሰብስክራይብ ጎን ያለችውን የደወል ምልክት አንድ ጊዜ በመጫን በዚህ ቻናል የምለቃቸው ማንኛውም ቪዲዮዎች ከማንኛውም ሰው ቀድሞ ለእናንተ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። ዛሬ የምነግራችሁ ወይም ለእናንተ የማደርሰው መረጃ ምንድን ነው? አፕዴት በሆነው በአዲሱ ሜሴንጀር የላክናቸውን ማንኛውንም ዳታዎች ከእኛም ሆነ ከላክንለት ሰው ላይ ወዲያውኑ ምን ማድረግ እንችላለን? ማጥፋት እንችላለን ማለት ነው። ስለዚህ እንዴት እንደምናጠፋው ላሳያችሁ። በጣም ቀላል ነው። እሺ፣ ለምሳሌ እዚህ ላይ አንድ ሚዜ ልላክ፣ ሀይ ብዬ ልላክ፣ ይኸው ተልኳል። ስለዚህ ይህንን ለማጥፋት ምንድን ነው የማደርገው? እዛ ላይ ጫን ብዬ ይዘዋለሁ ማለት ነው። ጫን ብዬ ሲይዘው እዚህ ላይ ሪሙቭ የምትላለች፣ ሪሙቭ የምል ይመጣል። ለሱን መርጠው ሪሙቭ የሚለውን ስጫነው ሪሙቭ ፎር ኤቭሪዋን ኤንድ ሪሙቭ ፎር ዩ የሚላለ። ሪሙቭ ፎር ዩ የሚለውን መርጥ ከሆነ ከኔ ላይ ብቻ ነው የሚወገደው ማለት ነው። ስለዚህ የላኩለት ሰው ላይ እንዲጠፋ ከፈለግኩ ምንድነው የማደርገው? ሪሙቭ ፎር ኤቭሪዋን የሚለውን መርጠዋለሁ። ይሄው እሱን ስነካው ሪሙቭ የሚል ይመጣል። እሱን ሪሙቭ አድርገዋለሁ። በቃ አስወገድኩት ማለት ነው። ዩ ሪሙቭድ ሜሴጅ ይላል። እዛኛው የላኩለትም ሰው በተመሳሳይ ይሄ ሜሴጅ ይጠፋል ማለት ነው። በጣም ምርጥ ነገር ነው። እንደምትወዱት ተስፋ